ערב מרגש במיוחד עבורנו, שכן אנו גאים לארח כאן לראשונה בישראל את האומן הנודע מחמוד אחמד, אשר הגיע אלינו במיוחד. שהגיע אלינו במיוחד מארצות הברית ויבצע הערב מופע חד פעמי שיפתח את אירועי פסטיבל לולגב הרביעי ליצירה הישראלית אתיופית. انا اشتغل مع محمود احمد خلينا نبر ما تشال انترفيو لو ما ادرك مكنياتهم لما جمرى غزايو بالجنات 8 عامات دبر زيت زبان ورغستا ساي نبر كذا غزي ودي زفروچو مزو يكتاطلال اندنيا ملكاكه زي مونا وچا غاو ايتيوبيا كتاوقو زفاجو لما جمرى موتا كايو زفاجو اندنيا ملكاكه انت نبي ينم ما بلو انديت ايو اسرائيل لما جمرى 2 قرن نو 3 قرن نو ادل اندي كمطاو 2 قني نو داري 3 قني نو ለማንኛውም እኔ በረዶ ይኖራል ብያል ተበኩም ቴላቪቭ በረዶ የለም የለም ጭራሻል ነበር ኢየሩሳሌም በበረዶ ተጠለቅልቆ ተበቀኝ እርግጥ አሜሪካ ስለኖርክ ይሄን አላስደነቀህም አላስደነቀኝም ግን ይኖራል ብያል አሰብኩም እኛ ግን ተደናግጠናል ቋይታ አይደል ከተማው ሙሉ ተዘግቶ ነበር አዎ ይኖራል መጀመሪያ በስንት ዓመት ነው ዘፈን አለ ሙስሊም ሰማራው እኔ ክብር ዘበኛ የገባው በ1955 1915 ቀን ነው የተቀጠርኩት 1955 ማለት እንግዲህ በፈረንጅስ ነው በ1963 ዓመተ ምህረት ማለት ነው አዎ ያን ያህል አመት ጀምሮ በዘፈን ዓለም ነው የሰማራው እስካሁን አለ እግዚአብሔር ጋር ክብር ዘበኛ የነበርክበትን ጊዜ ነው የምታደንቀው ወይስ በኋላ በግል የምታደርጋቸው እንቅስቃሴዎች ነው
كبر زبينيا من البركو كذي تنادر قال له يمكن ياتم يا وان ناو يا موسيقى استماري كبر زبينيا كبر زبينيا كفلنا مالت زفن شلو تاو النبرة يم تماري بيت زفن النبرة سفر مست زفن النبرة كبر زبينيو تيا جنوني أريزونا نايت كلا مست سسران دعات أمي تجنيو دعات أمي تجنيشن يتوسطك سكازاوالا نسوغا غبا نسوغا سرا مستر اسرا عندنا نايت كلوبم سرتال معناتنو نايت كلوبم سرتال معناتنو نايت كلوبم سرتشالو مجمرا نسون كماغنيت بفيت اريزونا نايت كلوبيت نبر اديس ابا يان غزي راس هايلو بيت راساتشو يراساتشو منوريا بيت ازو وسط نبر نايت كلوبم نبر مدان يالم تونت بيت فيل لفيت يمجمرا يزفنكو نايت تشاوتكو زفد اسفنا تستوس اني نايت كلوب وسط هوني يتسطين زفن على وقشلين يميلو زفن السون زفن سكاهون درس كاني غارني الله شيك شيكو كرتو فكر اني صفافاناي كزاري جميرونا علي مولو تسفاناي كانشي بكر ليلا بموت علمني جنس كاهون درس على وبشلين يميلو هي مجمرة وزفنة نو هي مجمرة يقرر ريمت فيشاية ستنيا دي زيمانو الزا سكاهون درس ميسمى زفنة وطول داجينة يالو زفنة اهون بزوامت ايتيوبيا ما تنورم قريبا وتمنى لسالة ايتيوبيا يالو بات فيش اباج غنيتان دينو يتلايو شوكوش استاساي بيتشان نو متاساي ويسالة ما قفوني تالين يدرسكو هون انجديه كاسرام مستام اتودي بأونت لمن ناجر يفرنساوي بروموتر هالين، فرانسيس فالسيتو ميبال، إثيوبيكس سيريس يميزها جنو، سو عدي سبعة نين فرنسا عروست راديو سامتو، هي سو يمانو من الدنيا ما. ده قط أمي سموسو. سو من ده قط أمي سامتو نو، قن متو عدي سبعة ريس شادر رجيم، يالله بدرس متانا ما هم دانتن هو على ناقة أو نالكوت. قديه كانت جارة مسرة تفلق قالوا هذا ستين قديه ناعل لنا الكل بزوج زي كوين جن فرنسا غير بليلا سوهي جنبرة كذابوا هلا السودمو دجنا تمل لصمت عنا إذا رأسنا مستعمت كسوجار مسرة كسوجار راس سرة بتكل الله يروبن بزوج غيرهشين كشو بيانو سودا بتشارل ليلو ليلو شنو شو متاسع يهونا بلا هلو ما غير نهيد كت كده كرري كمان كاسو شيء بيانو بتشارل لوم عدلو إيروبيانو تناشوا إيروبيانو تناشوا
زعارة ما تعرف تدرنا كي نت سلاني ما جمرنا بزي فيستيفال وسط نسون لقاب لقاب زي بكوتي مسلني على بزفروش يوم جمر يجي نحن سمعت الفيستيفال على محمود أحمد جماعتهم إما تم لا يوصل إثيوبيا أو إيدان رايخل سفير لاني أخشله مدبر بأحد الكوخافين المقدولين של إثيوبيا שעכשיו مجيء لأرض እንግዲህ እንደምን ሰነበታችሁ የእስራኤል በእስራኤል ውስጥ የምትገኙ ወንድሞችና እህቶቼ የሺሃረጊቱ የክቲቱ የኔ ዘር ብዙ ስንቱን ደጅ ልጥና ልማለድ ይሮት אותו בשיא הצניעות הבן אדם לא בן 25 והוא בא והוא נותן הופעות בכל האנרגיה זה כיף זו השראה גדולה מאוד יש כנגדה הסלנה פגד שנייה אינה מייטו שעדו ודרה נגעו לליטו קודם כל זה מדהים שזה אמר בסדר גודל שלו מגיע לארץ הקטנה שלנו וזה משמח אותי שאני יכולה בעצם להגיע להופעה כזאת አንተ ተደነቅባቸው ዘፈኖች እንዴት ነው ያመለካከት ትዝታዎች ነው ፍቅር ዘፈኖች ናቸው እንዴት ሌላ ዘፈኖች ስለውባት አልፈልግ ገብቻለሁኝ አልተደመጡ ማ አልተደመጡ ለምሳሌ ምን አይነት ዘፈኖች አንቺ አፍሪካ የሚል ዘፈን አለኝ ስንቱን አስተዋወስኩት የሚል ዘፈን አለኝ እሱን ማስተዋወስ ነገር አለ ሁሉም ይስማ የሚል ዘፈን አለኝ ተደማጭነት አልነበረው ነው ማለት ነው እንጂ ለፍቅር ዘፈኖች ላይ ተስተ ላይ ትኩረት አደረገ ያው ነው የፍቅር ዘፈን አድልቶ ነው ወደዛ እንትን ያደረገ እንጂ ብዙም ጊዜ ዘፈንኳቸው አሉ አንቺ አፍሪካ የሚለው ዘፈን በተለይ አስጠይቆኛል ብዙ ጥያቄ ለምን ምን አይነት ጥያቄ እንዲሁ ጥያቄ ለምን ትንሽ እንትን ነው ለምን እንዲህ አይነት ዘፈን ልትዘፍን ቻልክ ሲባል አንቺ አፍሪካ ነው ያልኩት እንጂ እኮ እኔ ሌላ ነገር አልተናገርኩም ብዬ በዛ እንትን አሃ ገባ ያስጠየቀ ዘፈን ነው ማለት ነው ያስጠየቀ እኔ እንደማቀው የኛ ትውልድ የኔ ትውልድ የመጀመሪያ ልጅነት ፍቅር የርገት የቤተሰብ የጎደኞች ናፍቆት የተወጣንበት ዘፈን ነው ዘፈኖች ለምሳሌ ያህል እስቲ ትንሽ ብታንጎራጉል እንፈልገው ነገር እኔ በጣም አሰው መጀመሪያ ፍቅር ዘፈኖቻችን አንቺ ልቤ እኮ ነው ያው ይሄ ዘፈን እንዴት ነው አንተ ነህ ጻፍከው ግጥሙን ወይስ ግርማ ምን ተስኖት የሚባል አስተማሪ ነው ጊታር መጫወት ይችላል መስፈንም ይችላል ጅማ ነው የሚኖረው ይሄን ዘፈን ላንተ ብሰጥህ ደስ ይለኛል ብሎ አምጥቶ ሰጠኝ እንቺ ልቤ እኮ ነው እንቺ ልቤ እኮ ነው ስንቅሽ ሁን ያዩ አንጀት ሲጣጠፍ መሳብለሽ ጋብዢ እንቺ ልቤ እኮ ነው ስንቅሽ ሁን ያዩ አንጀትሽ ሲጣጠፍ መሳብለሽ ጋብዢ ስፍራው ጉራንጉር ነው ያለሽበት ሰፈር አይሻልሽ ሞይ የልቤ ላይ መንደ እንቺ ልቤ እኮ ነው ስንቅሽ ሁን ያዩ አንጀትሽ ሲጣጠፍ መሳብለሽ ጋብዢ እንቺ ልቤ እኮ ነው ስንቅሽ ሁን ያዩ አንጀትሽ ሲጣጠፍ መሳብለሽ ጋብዢ ብቻሽን ነብነው የጀመርሽው ጉዞ ልቤ ሚከተልሽን አይዘልቅም ተክዞ ታብለሽ ጋብዢው
ያለኩ የመጀመሪያ ፍቅር ዘፈኖቻችን እነዚህ ነበር ሰማይ ነበር በዛን ጊዜ ታስተውስ እንደሆነ መጀመሪያ ወጡ ጊዜ ካሴቶችን እየተቆራረጡ የሚገጣጠሙ ካሴቶች ነበር በነዛ ካሴቶች ነበር ሰማይ ነበር እና በትንሽ ካሴት ማጫወቻዎች ብዙ ፍቅረኞች የሚያለክሱበት ዘፈን አለ ሌላ ዘፈን ደግሞ ተውለ መድገላ የሚል ይሄንንም እስ እንደ ነው ዘፈን ይወጣቻለ ይሄንንም ዘፈን እኔ ለደራሲው እስቲ እንደዚህ በልና ጻፈልኝ አልኩት አንተ ራስህ ያልከው እኔ ነኝ ያልኩት ለምን ብዬ ልጻፍልህ አለኝ ተውለ መድገላ የሚል በል እንዳጻፍልኝ ያልኩት ምን እንደተሰማኝም አላውቅም ግን እኔ ዘፋኝ ነኝ መልእክት ማስተላለፍ ስለምችል ተውለ መድገላ የሚል ጻፍልኝ ያልኩት ዜማውንም ግጥሙንም ጽፎ መጣ እና ተውለ መድገላ ገላ ተውለ መድገላ ተውለ መድገላ تتو هيدن سو قلاي عطبال كاللاي تولمت قلاي تولمت قلاي قلاي تولمت قلاي تولمت قلاي تتو هيدن سو قلاي عطبال كاللاي ለመት ገናይ አሁን የተወሰኑ ችግሮች እንዳላቀው በተለይ ወጣቱ ትውልድ እኔ ወጣት ዘፋኞችን አይስማ ማለት አይደለም ወይ ወጣት አርቲስቶችን አይከተል ማለት አይደለም ያንተ ለሌሎችም ዘፋኞች ዘፈኖች ይሄን ያህል ጭንቅላታቸው ውስጥ ያልገባ ወጣት ትውልድ አለ ዝም ሆነ ሌላውን ቦታ የበለጠ ዘፈኖች ተሰሚነት እንዲኖራቸው ተደርገው ጥረት አለ ይሄን አጋጣሚ መጠቀም ነው እኛም ራሳችን እንደገ ፕሮሞት ነው እናደርገው አዎ እኔ ግን ምክንያቱም እንደኛ መልካክት ነው ላቋርጥና በእናንተ ጊዜ በተለይም በአንተ ጊዜ በጥላውን ጊዜ የነበሩትን የፍቅር ዘፈኖች የሚስተዛ ዘፈኖች እስካሁን ድረስ ቢተካ ያለ ብዬ አላስብም ምክንያቱ ወይም ይዛ ትውልድ ሰው ስለሆንኩ ይችላል እና እርግጥ ነው የእኛ ዘፈኖች በዛን ጊዜ የሚደመጡ አይነት አጻጻፍ ናቸው ደራሲዎቹም ራሳቸው ለእኛ ይጨነቃሉ ለጥላሁን የሚያወጡት ሰው የሚያወጡት ዜማ ለጥላሁን ነው ለብዙነሽ የሚያወጡት ዜማ ለብዙነሽ ነው ለመሐሙድ የሚያወጡት ዜማ ለመሐሙድ የጥላሁንን እኔ ያላጠናም ወይኔ ያጠናለሁ አጥንቼ ግን አንተ አትስፈነው ይሄ ለጥላሁን የተዘጋጀ ነው ስለዚህ ድረስ ተባባሉ ነበር እንደዚህ እንባባላል ዜማ ደራሲዎችና ግጥም ደራሲዎች እንደዚህ ነው የሚሉን የነበረውና ያስጠኑናል እኔ ዜማውን ዜማ የመያዝ ችሎታ ያለውና የሌለው ሰው አለ እኔ ቶሎ ዜማ መያዝ ትንሽ ተሰጦ ነበርኝ አለኝም ቶሎ ዜማ ይዛለሁ ያንን ዜማ አጥንቼ ለሚያጠናው ሰው አስጠናለሁ ይሄንን ዘፈን አታጠነው ያንተ አይደለም ለከሌ ነው የወጣንለት ይሉኛል አልነካው አሁን ግን ባሁን ወጣት ትውልድ ባለው አካይ ዘፋኞች አካባቢ ይሄን ያህል እናንተ በእናንተ መካከለ ያለው ትብብር እንደነበረው አይታይም እና በዛ አይነት መንገድ ቢቀጥሉ የበለጠ ጥሩ ውጤት ላይመጡ ይችላሉ ነው የምትለው እኔ ግን ህብረት አላቸው የሚል እምነት አለ አዎ
ህብረት ያላችሁ ይመስልኛል እንድናንተ እንደዚህ መከፋፈል ደረጃ ይደርሳሉ ሚናልባት እንግዲህ ዘለቀ ዘመኑ ተለውጧል የገንዘብ ዘመን ነው ዘለቀብየ ባልገባም ህብረት እንዳላችሁ ይገባኛል ዘለቀብየ ባልገባም ውስጣቸው ለምን መበላለጥ ሁሉ ጊዜ የሚያለ ነው አንድ ሰው አንድ ዘፈን ይዘፍናል ሁለተኛ ደግሞ እንደገና የሚወደድለት ካለ እየተወደደለት ይሄዳል ባንድ ዘፈንም የሚቀር አለ እንዳጋጣሚ ሆነ ይሄ ያለ ነው ውጣውረድ ያለ ነው በዘፈን ዓለም ውጣውረድ ያለ ነው ሁሉ ጊዜ ዝናን ይዞ መሄድ አይቻለም ዝና የተወሰነ ቦታ ላይ አለ እንደ እድል ሆኖ ደግሞ እስከ መጨረሻው የሚቀጥል አለ እንደ ጥላሁን አለ ነፍሱን ይማርና በመድር ላይ እንደ ብዙ ነሽ አለ እስከ መጨረሻው ድረስ እየተወደደ የሚሄድ ሰውዬ ነው ለምሳሌ ለሱ ብቻ ተራለ አንተ ዘፈኖች የኔን እኮ ነው አይደለም ማውራት ያለው ስለዚህ ኦኬ ነው ራስን እንደማደርግ እንጂ የኔን እኔ አላወራም የኔን ታሪክ ነው የሚያወራው አሁን እኔ ስለሌላው ባወራ የራሴን አስተያየት መስጠት ይገባኛል ስለዚህ ያሁኖቹም ትውልዶች ቢሆኑ የራሳቸው የሆነ ጥረት አላቸው የራሳቸውን የሚያቀርቡት ጥረት አላቸው የራሳቸው የሆነ ፍልስፍና አላቸው የራሳቸው የሆነ የጥቅም ማግኛ ዘዴ ያቃሉ ምክንያቱም ጊዜው እየተሻሻለ ስለሄደ ቴክኖሎጂውን በዛ አይነት እንትን እያደረገ እየተራቀቀ ስለመጣ የብዙ ነገሮች ተሻሽለው መጥቷል እኛ ቴክኖሎጂው ባልተሻሻለበት ዘመን ነው የተቀዳነው ዘፈኖች ቢሆንም ይባላል እስካሁን የምትሰማቸው ዘፈኖች በዛን ጊዜ ቴክኖሎጂ ባልተሻሻለበት ጊዜ የተቀዱ ዘፈኖች ናቸው ቢሆንም ይባላል መሐመድ እናንተ በተጫወታችሁበት ዘፈን ሙዚቃ መሳራዎችን በመዛት ማጫወት የምትችሉበት ሲንቲሳይዘር አልነበረም በእናንተ ጊዜ ነበር ያውኑ ትሉል በሲንቲሳይዘር ነው የሚሰራው የሚባል አባባል አለ እናንተ ሙዚቃ የማክበር ኃይል አላችሁ ሙዚቃ ምን እንደሆነ ታውቃላችሁ ማለት ይሄ እውነት ነው እንዴት ነው መሰለህ እሱ ሙዚቃን እንድናከብራት እና እንድታከብረን ለሚያስደርግ ስነ ስርዓት አለ ያስተምሩን ነበር ማንኛችንም የሙዚቃ ሰዎች ተዘረከከን እንድንመቀር ስቴጅ ላይ ፈቀደልን ጢም ማሳደግ አንችልም አይቻለበ ሸሚዛችን ይታይ ነበር ነጭ ሸሚዝ እንደዚህ ተገልጾ ይታያል ምንድነው የለበስከው አሁን ማን አንተ ማን የንጉሰ ነገስቱ የክብር ዘበኛ ባልደረባ ነህ ሙዚቀኛ ባልደረባ ነህ እኮ ስለዚህ ዱርዬ ከሆንክ ተመለሰ ወደ ምትሄድ ወደ ዱርዬነት ግባ ይባላል እንጂ ግልጽ ነው ሌላ ሁኔታ ደግሞ ከመተባበራችሁ አልፎ የመከባበራችሁ ሁኔታ ነው ለምሳሌ ጥላሁን ባረፈ ጊዜ ከዛም በፊት ገነት አምራተም ጋር ጥላሁን ቦታዎች አዲስ አበባ ማይቻቸው አለው አብራችሁ ተባብራችሁ ነበር ሰው እየተከባበራችሁ እየተደጋገፋችሁ ይሄ ስለ ገንደ ሊሆን ይችላል እንግዲህ ያው ጊዜውን የሚያፋቅረን የነበረ ጊዜውን የፍቅር ጊዜ የዋህ ዘመን ነው የዋህ ዘመንነቱ እንደ የዋህነታችን ጊዜ እየገፋን እድሜያችን ያን ጊዜ ለገንዘብ ላይ አልተቆረጥ ማለት አደረ ዘፈን መስፈን ለስራችን ብቻ ኳስ ጨዋታ ለማሊያ እንደሚጫወታ እንደማለት እኛም ለክፍላችን እንጠር ነበር ዘፈን እዛው ስቴጅ ላይ ሞተን የምንገኝ ነበር የሚመስልን ግን ጊዜ እየተሻሻለ ሲመጣ ጊዜ ደግሞ እንትን ያለ ሲመጣ ከባንድ ወደ ባንድ ከክፍል ወደ ክፍል እየተዘራወርክ ትሄዳለህ ክብር ዘበኛ ብቻ ውስጥ ሞች ይገኛለሁ ብዬ ኖር ነበር ሳይ ስትቀምስ ሄደህ አንድ ነገር ስትቀምስ ስኳር ሰርቀ ስትቀምስ እቺ ስኳር ጣፍጣለች ብለህ ትሄዳለህ ያቺ ሙዚቃ የውጭውን ሙዚቃ ደግሞ ስትቀምስ ሄደህ መስራት እንዳለ ማደግ እንዳለ እንዴት እንደሆነ ማወቅ የምትችል በዛን ጊዜ እየሄድን ስለምናቅ ነው በዚህ አይነት ነው ትንሽ እድገታችን ነው ጀምር ተላፋ ይሄን
ማስተዋወቅ ድረስ በዛን ጊዜ እናንተ በተለይ ማለት ስላሴ ጊዜ መጀመሪያ አካባቢ ዘፈኖችን ስታደሱና ስትፈጥሩ የነበረው በእንቁጣጣሽ ባል ነው። በራዲዮ ቁጭ ብለን ነበር መናዳመጥ እንቁጣጣሽ ሌሊት ታስተዋውሰው ላይ ጊዜ እኔም ራሴ እደምጥኩበት ጊዜ አለ። እሱ በትክክ ከቀዳማ ኃይለ ስላሴ ቲያትር የሚላክ በእንቁጣጣሽ ጊዜ በደንብ ሰምቻለሁ። እኔ እንግዲህ በ55 ነው የተቀጠርኩት ይያሉ ክብር ዘበኛ። ከዛ በፊት በ52 በ53 ሙዚቃዎች እንጠላሁን ከክብር ዘበኛ ይለቁ ነበር ከቀዳማ ኃይለ ስላሴ ቲያትር በሬዲዮና በቴሌቪዥን አልገባም ነበር። አዎ ያኔ በሚሽከረከሩና ያስተዋሳለሁ ወኔ ልጅ ሆኜ በስምንት ነው 9 አመት አጎቴ ቤት በመጣው ጊዜ የሚዞረው ካሴት በዛ ነበር የሚቀደው ካራ በዛ ነበር የሚቀደው ግሩንዲንግ እና ወይንም ፊሊፕስ ነበር የሚቀዳል ሌላ ማንም አይቀዳንም። የሺ ሀረጊቱ የክትቱ የኔ ምረብዙ ስንቱን ደጅ ልጥማልም ማለትም ይሸሽ እስከነብ የሺ ሀረጊቱ ስሜን ፍቅሬን የኔ ዘረብዙ ሌላውና ደሞ አንዱ መቁጠራቸው ብዙ ዘፈኖች ነው። እኔ አንተ ዘፈኖች በጣም ነው ማዳምጣቸው። አንዱ ዘፈን ልብ ሰንጥቆ የሚገባ ዘፈን ደሞ ፍቅሬ ለመሆንሽ የሚለው ዘፈን ነው። ይሄስ መቼ ነው የተፈጠረው ወይስ እንዴት የተፈጠረው? እሱ ታሪክ አለው እሱ ዘፈን። ኦኬ ፍቅሬ ለመሆንሽ ታሪክ ያለው ዘፈን ነው። ፍቅሬ ለመሆንሽ እኔ ትምህርት ቤት እያለሁ ጥላውን ተጫውቷል። ካንተ በፊት ተጫውቷል ግን ረስቶታል። እኔ ግን ጭንቅላቴ ውስጥ ተቀርጾ ነበር የሚኖረው። በኋላ ሳስታውሰው ለዚህ ሙዚቀኞች አስጠናሁና ጥላሁንን ነፍሱን ይማርና ሄጄ ይህንን ዘፈን ልጫወተው ነውና ትፈቅድልኛለህ ያለ። እኔ እኮ የዜማ ደራሲ አይደለሁም፣ የግጥሙም ደራሲ አይደለሁም። ግጡ የሻምበል አፈወርቅ ነው፣ ዜማው የተዘራ ነው። እሱን ጠይቅ፣ ግን እኔንም በመጠየቅህ ደስ ብሎኛልና አመሰግናለሁና ተጫወተው አለኝ። እና ለአይቤክስ ባንድ እንትን ያልኩት ከአይቤክስ ባንድ ጋራ ነው የሰራሁት። እና ማነው በኋላ ሮሃ ሲሆን ነው የሰራሁት። እና በእርግጥ ያዘፈን እኔ ጥላሁን ሲጫወተው ጭንቅላቴ ይዞር ነበር እና ሰማው ነበር እና ብቻዬን አንጎራጎረው ነበር እና ዘፈንኩት። ልክ ዘፍኜ ጨርሼ አምጥቼ ስማው አልኩት እና የኔን ሰጠው። ሰማው ላለማዋሸት እንደ ሴት ነው የሳመው። በእውነት መጥቶ በጣም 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 ጥሩ ነው የዘፈንከው፣ እግዚአብሔር ያክብር፣ መታ አክብረ ስለጠየቅከኝ፣ ደግሞ በጥሩ ሁኔታ ስለተጫወትከው፣ እኔን ስለተከተልከኝ ደስ ብሎኛል ብሎ በጣም በሚያሳዝን ሁኔታ እንትን ብሎኝ። ለምን ዘፈኑ ወደድከው አንተ? ዘፈኑ መጀመሪያ ወደድከው? አላቅም፣ ምንም የማውቀው ነገር የለም። ግን ጭንቅላቴ ውስጥ ይጮህ ነበር ዘፈኑ በዘመኑ። እንደገና በራሴ በአሁኑ ሰዓት በነበረኝ እንትን ስንሰራ ቆንጆ ሆነ። እንዳጋጣሚ ቆንጆ ነው አስካምቢ ሰማ ማይሰለች ዘፈን ነው። እንዳጋጣሚ እንደድል ሆኖ ጥሩ ሆነ። እንስማት እንስ አንጎራጉረል ትንሽ እንስማ። ወይ ፍቅር ያለ ሰካል ግን ማንም አላየው ቆሞ ባካል ማንም ሰው እኮ አላየው ቆሞ ሲሄድ ባካል
يدرسباتشو بطانو ناسرجي بعينا يتايم فكر بسرانجي وي فكر ياله سهولو ياوكال جن من مالايو قومو سيهد باكال وي فكر يا لب سواكال جن من مالايو قومو باكال من سواكالايو قومو سيهد باكال እንደዚህ ለማስተዋስ ነው ያለኩ ዘፈኖች ያደግንባቸው እኛ ተወረደ ዘፈኖች ናቸው ማለት ይችላል እንቀጥል አሁን እዚህ ፌስቲቫል ላይ ተሳታፊ ነክ እንደውም ከፋች ነው ይኩል ከፋች ነው ምን ያህል ዘፈኖች ለመጫወት አስባል ምን ዘፈን ምን ያህል ዘፈኖች ላይ ነው ተተኩረው እንግዲህ ምንድነው መስለሃል አሁን ኤሮፕን ሲዞር ይያቸው የሚዞራቸው የነበሩት ዘፈኖች እነኛን ነው ዛሬ መጫወታቸው አጋጣሚ ጥሩ ሊሆን ይችላል በደንብም ደሞ ሊሳካ ይችላል ይሆናል ሙዚቃ ያለም ቋንቋ ነው ምን እንደምናገር ባያቁ ሙዚቃ በመሆኑ ተደስተው እንደሚሄዱ ተስፋ አደርጋለሁ እስራኤል ህዝቦች እና እንዲሁም ቤተ እስራኤሎች መጥተው እንዲያዩኝ ይመጣሉ ሁሉንም ይመጣሉ ይመጣሉ እግዚአብሔር ያቃል እና በዚህ ምክንያት እኔም ዝግጁ ነኝ ያው እድሜ እየጨመረ ስለሄደ በወጣትነቱ ጊዜ የዛሬ 7 ወይ 6 ዓመት ቢያገኙ ቆንጆ ነበር አሁን ምንም አልጎደለም እግዚአብሔር ይመስገን አሁን ምንም አልጎደለም እግዚአብሔር ይመስገን ቀደም ነገር ያለው ስንከፍት የዛሬ 3 ዓመት ዋሽንግተን ላይ በልደት ቀን እኔ አንተ ዘፈን እንደምወድ ስለማያውቁ ጓደኞቼ ሰርፕራይዝ አደረጉኝ እኔ አላወኩም ዳው ሾው እንዳለ አንተና የፍሬም ሾው ስታሳዩ ነው ወስደው ሳይቶኛል 2 ሰዓት በላይ መድረክ ይዘህ መቆየትህ የርሜ ጉዳይ አስጠይቅም እዚህ ላይ ስለዚህ ገና አለ ብዙ ጊዜ መቆየትም ይችላል Thank you.
كوتف قال له مو تببر ما درك زفن بس فن جمرحال لمثال هو بقرو يتلقى زفن على كغوسا يغر عاد يراميلو انديت عند لاين لبسرات وصلاجو ليجون يا مت حساب كاش محمود اندي هناك نغار تصب يالونا من يمسل الله لي اي ودرجنا يوسف كان ساهنا يقر لا سرك اسركبه ينو متلني قالك لذلك تركبين بيا بريو زفن يال I'm
فران زاري ما برا اي بابا ماي بابا مودي اي بابا ماي بابا مودي اسكالنا تشو تشولدي زاري ما تتكي مالي زاري ما تتكي مالي ويا يمي كبري ዘፈኑ ቦራስ ለመናገር አይተነዋል ክሊፑን እና በጣም ቆንጆ ዘፈኑ ደሞ ሁለታችሁ ተወራ ያደረጋችሁት ነገር ጥሩ ወጣበት መስሎ ነው የታየ አከለን ከለን እንኳን ማለት ባይቻል ከነበሩት ጓደኞች ዘፋኞች ያንዳንዳቸው የተወሰነ ጥሩ ነገሮችና ችሎታ አላቸው እስቲ ነገረኝ ማንን ነው ትልቅ ቦታ መስጠው አከፋፍል ማለት አይደለም ያንዳንዱ ለያንዳንዱ ያለህን አዳቀው በተለያዩ መስኮች ብትገልጽልኝ ታምራትን ጥላውንን ብዙነሽን ሂሩት ሂሩት በህይወት አለች መስለኛል አይደል አሁን እንዴ ህይወት አሁን ምንድነው መሰለህ አንድ ነገር ልትላድርግ ያንዳንዱ የራሱ የሆነ ችሎታ አለ ቆይ ነው ቆላ በየራሱ ችሎታ የሚደነቅ ሰው አለ ነገር ከበመጀመሪያው ነገር ያለው ያንን ማንንም ሊወስድባቸው የማይችል ችሎታ እግዚአብሔር ሰጣቸዋል እኛ በትምርት አይደለም በውቀት አይደለም በትምርት የተሰጠን ነገር አይደለም ራሳችን እግዚአብሔር በሰጠን ጸጋ ነው ያለነው ያንን ይዘን ነው እስካሁን ድረስ እዚህ ደረስን የሙዚቃ ትምርትም አልተሰጠንም ተሰጥቶንም ይቋረጣል ብዙ ነገር አለ ግን ለምን አታበላልጥም ለምን አልበላልጥክ እንዳትለኝ ጥላሁንን የሚተካ ዘፋኝ አልተፈጠረም ማለት አይፈጠርም በእውነት በእውነት ማለትም ቀበለዋል አይፈጠርም አልተፈጠረም ብዙ ነሽን የሚያከለም ዘፋኝ አልተፈጠረም አይፈጠርም ሊኖር ይችላል በኋላ ነው እንግዲህ የራሱ የሆነ እርምጃ አለው ራሱ በሆነ እርምጃ አንድ ቦታ ላይ ትክክለኛውን እንትን ይመጣል አሁንም ያሉት ትግላቸውን በሚገባ የራሳቸውን የሆነ ነገር አቀርበው በራሳቸው እንትን አካሄድ ይሄዱ አገሪቷን ከኛ እኛ ከኛ ተረከበው ያ እንትን ያደረጓት ነው በሙዚቃ ያሳደጓት ነው እንደሚያድግም ያድጋል ሳድግም ይቀር ነገር አይደለም ይጫጫል ያድጋል ይጫጫል ይነሳል እንደዛ ያለ ነው እውነት አትሞትም እንደሚባለው ሙዚቃም አትሞት ይሆን አይደል እንደ የሰማነው አይደል ወደ ማጠቃለያው እየተቀረብ ነው አርቲስት መሐመድ እንግዲህ ብዙ ዘፈኖችን ዘፍነሃል በብዙ መቶ ይቆጠር ይመስለኛል አይደል ቁጥራቸው ታቃለ ምን ያህል ዘፈኖች እንደዘፈንክ አላቃቸውም በብዙ መቶ ናቸው ነው ማለት በብዙ መቶ ናቸው ይቆጠሩ አን ሁለት ሶስት በጣም ተወዳቸውና በጣም መስማት የምትፈልጋቸው ራስም ቢሆን ከዘፈንካቸው በኋላ የሆኑ ዘፈኖች አሉ እስካሁን እስከ ተጫወትካቸው ትዝታ ይሄን ቀደም ዘግንቼ ነው እንጂ ለጠየቀኝ ነበር ጥያቄ ነው ቀደም ትዝታ ትዝታ ነው አሁን ትዝታ እኔ ብቻ አልሆንም ጫወተው ደስ የሚለኝ ያንተ ልዩ ነው ሰው ሲጫወት እንኳን ትዝታ የትዝታን ዜማ ሲጫወት ቆዳዬ ሾክ ያመጣል ሳንተ ምትጫወተው የሰውን ተው እኔ የምጫወተው ሰማት ዝታን የራሴን ዘማን ዘፈንማ ሰማለሁ ወይ አምላክ ተመስገን ይሄንን እየሰጠኝ አምላክ አንተ ታቃለህ ብዬ አመስግኜ እስካሁን እዚህ ደረጃ ደርሻለሁ እያንዳንዳቸው ዘፈኖችን ሰማለሁ እንዲህ ባደርገው ኖሮ ሰማል አይደል አዳምጣለሁ እንዲህ ባደርገው ኖሮ የተሻለ ይሆን ነበር እንዲህ ባደርገው ይሻል ነበር የሚል እንትን ካለፈ በኋላ እንትን አታደርግም እንጂ አሁን ከጊዜ በኋላ የቀደዋቸው ዘፈኖች አሉ በፊት ተጫወትኳቸው ዘፈኖች እንግዲህ አንድ ቀን ይወጣል ሰማዋል መስማትም አለብን እንጂ መውጣትም አለብን እስቲ ከዝስታዎች አንዱ ትዝታ አንተ ተጫወትከው ሌላውን ማን ሰማዋለን አንተ ምትጫወተው እስቲ ትዝታ ብታሰማው አሁን ለመቀስቀስ ነው አዎ እንዴ ግዴታ ነው ትዝታሽ ዘወትር ወደኔ የመጣ ትዝታሽ ዘወትር ወደኔ የመጣ እፎይ የምልበት ህይወቴ ግዚያጣ የትዝታ ስሜት ልብ ላይ ነዳጅ የትዝታ ስሜት ልብ ላይ ነዳጅ አይጠፋም እንጊዜም ይዳፈናል እንጂ አይጠፋም እንጊዜ ሚዳፈናል እንጂ ትዝታ ነው አሉን የሐሳብ መርከቡ ትዝታ ነው አሉን የጭንቀት መርከቡ ማራገፊያው ማን እኔ ነኝ ወደቡ አዎ
ماراقف يا وما نيني ودبو يمترامدون اندتم تشاچيو اجريت زتاني يا درس باچيو اسكياو سوني لنيدنا لبيا لاچيو اسكياو سوني لنيدنا لبيا لاچيو بلي شير بنيال تتشيت انتونيال لليتي يمتان انكلف ينسانيال تلاتي تزتان مانسو يستلينيال تلاتي تزتان مانسو يستلينيال
በጣም አመሰግናለሁ። እሺ ያጠቃለል ነው ብያለሁ። ተጠቃለለው ስለተቀበለው አዎ ለዋ ያማረኝ ነው ምጨምራው። አሁን ባሁን ወቅት የምትኖረው ነው ኢትዮጵያ ነው ወይስ አሜሪካ ነው? ባሁን ወቅት የምትኖረው እኔ ሀገሬ ነው የምኖረው ኢትዮጵያ ነው። ግን ለሰራ ጉዳይ ወደ አውሮፓም አሜሪካም ተመላለሳለሁ። አንተ አለማቋረጥ ሀገር ነው የኖርከው? አውቃለሁ። ይሄን በአንድም ከሚያስደንቁ ነገሮች አንዱ ነው እና እየተመላለስክ እንደምትኖር እናቃለን። ኢትዮጵያ አንድ ጊዜ አሁን በቅርብ ጊዜም ቢሆን አንድ ጊዜ ትልቅ ሾው ለማሳየት ሐሳብ አለ? አሳይቻለሁ። አሁንም ለማሳየት ዝግጁ ነኝ። ሐሳብ የሚቀርቡልህ ሐሳቦች አሉ? አሉ። በጣም እና ትልቅ ሾው ይኖራል ማለት ነው ኢትዮጵያ ወደፊት። አመሰግናለሁ። እንግዲህ አዲስ ማህመድ ስለአነጋገርክ በጣም በጣም እናመሰግናለን። በጣም አመሰግናለሁ። የእውነት ለመናገር በእስራኤል ሀገር መጥቼ እንደዚህ አይነት ለመጀመሪያ ጊዜ የኢትዮጵያ ቴሌቪዥን መኖሩን ሳላቅ ዛሬ በመኖሩን ሳላቅ በማየቴና በአጋጣሚውን በማግኘቴና በመቅረቤ ደስ ብሎኛል። ኢትዮጵያ ቴሌቪዥን መኖሩ ብቻ ሳይሆን ተመልከተው ሁሉ ብዙዎቹ ሰራተኞቻችን ኢትዮጵያውያን ናቸው፣ እዚህ ሀገር ያደጉ ናቸው። እንግዲያው እግዚአብሔር እድሜና ጤና ይስጣቸውና የእኛን እንትን እናስተላልፋለን፣ ባህላችን እንጠብቃለን። ዋናው ስነ ስርዓት። አመሰግናለሁ። Never, I'm sure.
ney ney gofani yeberet alga yakeda ney ney gofani ney ney kukuba yeberet alga yakeda yesa hochina meni